Unit 3 Natural Resources and Conflicts over Resources. The importance of land as a natural resource. መሬት የተፈጥሮ ሀብት ከመሆኑ አንፃር የሚሰጠንን ጥቅሞች ነው የምናየው። The land is a very broad concept and has a wider range of meanings. ስለዚህ ላንድ የምንለው መሬት የምንለው ሰፊ የሆነ ኮንሴፕት ነው እና የተለያዩ ትርጉሞችንም ሊሰጠን ይችላል። It may be examined from many different viewpoints or perspectives. ከተለያዩ ምልከታዎች አንፃር ልናየው እንችላለን እና ትርጉም ልንሰጠው እንችላለን። For instance, it can be viewed as a resource, an environment, a legal object, an economic asset or a cultural wealth. ስለዚህ እንደ ሀብት ልናየው እንችላለን። እንደ ኤንቫይሮንመንት ወይም እንደ ከአካባቢያችን አንዱ ክፍል አድርገን ልናየው እንችላለን እና ደግሞ ኦን ማድረግ ስለምንችል መግዛት መሸጥ ስለምንችል እንደ ሌጋል ኦብጀክትም ሊታይ ይችላል። ልናርስበትና ምርት ልናመርትበት ስለምንችል እንደ ኢኮኖሚክ አሴት ሊታይ ይችላል። ወይም ደግሞ ካልቸራል ዌልዝም የባህላችንንም ሊገልጽ ስለሚችል ካልቸራል ዌልዝም አንፃር ልናየው እንችላለን ማለት ነው። The land is the ultimate resource and foundation of all forms of human activity, for without it life on earth cannot be sustained. ስለዚህ የሁሉም ultimate resource ነው። የሁሉም ተፈጥሮ ሀብቶች ሁሉ ተፈጥሮ ወይም መገኛ ነው ማለት ነው እና ፋውንዴሽን ነው። for all forms of human activity የሁሉም የሰው ልጆች ለሚያደርጉት አክቲቪቲ ሁሉ መነሻ ነው ማለት ነው። ስለዚህ ያለሱ ያለ መሬት እርዝ ሰስቴን ማድረጋችንን መቀጠላችንን ማለት ነው። It is the source of all wealth የሁሉም ሀብት መገኛ ነው። Both a physical commodity and an abstract concept that the rights to own or use it are as much as a part of the land as the object rooted in the soil. ስለዚህ ፊዚካል ኮሞዲቲ ነው ወይም ደግሞ ልናርስበት ሁሉን ነገር እናደርግበት ስለምንችል እንደ ፊዚካል ኮሞዲቲ ሊታይ ይችላል እና ደግሞ እንደ አብስትራክት ኮንሴፕትም ሊታይ ይችላል። ኦን ማድረግ ወይም ደግሞ መግዛቱ መሸጡ ለአንድ መሬት ያለን መብት ወይም ደግሞ ራይቱም እንደ አብስትራክት ኮንሴፕት ሊታይ ይችላል ማለት ነው። From the land we obtain food, shelter, space to work and room to relax. ስለዚህ ከመሬት ምግብ ልናገኝ እንችላለን፣ መጠለያ ልናገኝ እንችላለን፣ የመስሪያ ስፔስ ልናገኝ እንችላለን ወይም ደግሞ የሩም ቱ ሪላክስ ወይም የመዝናኛ ሊሆን ይችላል ማለት ነው። Land again represents fundamental components of the economic system. ስለዚህ ፋንዳሜንታል ኮምፖነንቶችንም ሊይዝ ይችላል። Land as a resource therefore incorporates the natural resources, often refers to as land resources and is viewed also as an environment. ስለዚህ እንደ ሀብት እንደ ሪሶርስ አንፃር ስናየው ናቹራል ሪሶርሶችን ኢንኮርፖሬት ያደርጋል ይይዛል አብሮ ማለት ነው። ስለዚህ ላንድ ሪሶርስ እንላቸዋለን እነዛን ሪሶርሶች ማለት ነው። Land resources are usable materials that are often occurring naturally in the environment. ስለዚህ ኢንቫይሮንመንቱ ላይ የምናያቸው ዩዘብል የሆኑ ወይም መገልገል የምንችልባቸው ማቴሪያሎች ሁሉ ላንድ ሪሶርስ እንላቸዋለን። They are derived from the earth. ከእርዝ ከመሬት ነው ድራይቭ የሚደረጉት የሚገኙት። ሊቶስፌር፣ ባዮስፌር፣ አትሞስፌር እና ሃይድሮስፌር እነዚህ የመሬት ክፍሎች ናቸው። መሬት የምንለው እነዚህ ክፍሎች አሏቸው። ስለዚህ ከዛ የምናገኘው ሪሶርሶች ሁሉ ላንድ ሪሶርስ እንላቸዋለን። They are classified into different groups based on the different parameters. ስለዚህ ከተለያዩ ፓራሜትሮች አንፃር ወይም መለኪያዎች አንፃር በተለያዩ ግሩፖች ልንከፍላቸው እንችላለን እነዚህ ላንድ ሪሶርሶች ማለት ነው። የመጀመሪያው ሪጀነሬሽን ነው። ሪጀነሬሽን ሪኒዌብል ነው ወይስ ነን ሪኒዌብል ነው? ያ ሪሶርስ ያ ማለት ሪከር ሊያደርግ ይችላል ከጨረስነው በኋላ ራሱን ዙሮ የማምረት ይችላል ወይስ አይችልም የሚለውን አይተን ሪጀነሬሽን አንፃር በዛ ፓራሜትር ልንከፍላቸው እንችላለን። ሁለተኛው ኦሪጂን ባዮቲክ ነው ወይስ አባዮቲክ ነው? ህይወት ካለው ነገር ላይ የመጣው ያ ነገር ያ ሪሶርስ ወይስ ደግሞ ህይወት ከሌለው ነገር ነው? ከረንት ዩዝ ኤንድ ፊውቸር አቬይላቢሊቲ ስቶክ ኤንድ ፍሎ ሪሶርስ አሉ። እንግዲህ ከረንት ዩዝ አሁን የምንጠቀምበት ፍጥነት ምንድነው? ለፊውቸር ለወደፊትስ አቬይላብል ይሆናል ያ ሪሶርስ አይሆንም የሚለውን ደግሞ አይተን ልንከፍለው እንችላለን። ዲስትሪቢዩሽን ኤንድ ቮሊዩም ደግሞ ስናይ ዩቢኩዊተስ ነው፣ ዩኒክ ነው፣ ኮመን ነው፣ ሬር ሪሶርስ ነው። ስለዚህ ዩቢኩዊተስ ማለት ያ ሪሶርስ በሁሉም ቦታ ይገኛል ማለት ነው። በሁሉም ቦታ ይገኛል ወይስ ዩኒክ ነው በተለያዩ በትንሽ ቦታዎች ነው የሚገኝ ወይስ ደግሞ ኮመን ነው በፈለግነው ቦታ ባየነው ሁሉ ቦታ እናገኘዋለን ወይ? እና ደግሞ ሬር ሲሆን ደግሞ በጣም በትንሽ ቦታዎች ነው የሚገኝ። ስለዚህ ዲስትሪቢዩሽን እና ቮሊዩም አይተን ደግሞ ልንከፍለው እንችላለን። ሌላኛው ስቴጅ ኦፍ ዲቨሎፕመንት ነው። ፖቴንሻል አለው ወይ? ላይክ ያለበት ስቴጅ አሁን ፖቴንሻል ላይ ነው ወይስ አክቹዋል ላይ ነው አሁን ልናገኘው የምንችለው ነው? ወይም ደግሞ ኮንዲሽናል ሪሶርስ ደግሞ አሉ። የተወሰኑ ኮንዲሽኖች ከተሟሉ ለዛ ሪሶርስ ሊገኝ ይችላል የምንለውን አይተን እነዛ ላንድ ሪሶርሶች ልንከፋፍላቸው እንችላለን ማለት ነው። ሪኒዌብል ሪሶርስስ such as plants and animals are often regenerative and replaceable after use. ስለዚህ ሪኒዌብል የምንላቸው ሪሶርሶች ፕላንት ሊሆኑ ይችላሉ፣ አኒማል ሊሆኑ ይችላሉ፣ ሪጀነሬቲቭ ናቸው። ከተጠቀምናቸው በኋላ ዙሮ
ራሳቸውን ሪፕሌስ ማድረግ ይችላሉ ማለት ነው። these resources go on replacing themselves as far as the rate of the use is less than the rate of regeneration and as long as their environments are well kept። ስለዚህ ራሳቸውን ሪፕሌስ የሚያደርጉበት ግን እኛ የምንጠቀምበት ፍጥነት እነሱ ሪጀነሬት ከሚያደርጉበት ፍጥነት ካልበለጠ ነው ማለት ነው። ስለዚህ እነሱ ሪጀነሬት የሚያደርጉበት ፍጥነት ደግሞ ከኛ ዩዝ ከበለጠ ራሳቸውን እየተኩ ይሄዳሉ ማለት ነው። ስለዚህ አንጨርሳቸውም ገለን ወይ ደግሞ ለአገልግሎት ላይ ያውለን ማለት ነው። renewable resources can be replenished or reproduced easily። በቀላሉ ሪፕሮዲዩስድ መሆን ይችላሉ፣ ራሳቸውን ዝሮ ማምረት ይችላሉ ማለት ነው። they are resources that grow again and again or come back again after use። ስለዚህ ደጋግሞ ራሳቸውን የሚያድጉ ሪሶርሶች ናቸው ማለት ነው። the rate of regeneration differs from resource to resource። rate of regeneration ከአንድ ሪሶርስ ከሌላኛው ሪሶርስ ይለያያል ማለት ነው። for instance crops take a short time to regenerate። ስለዚህ ክሮፖችን ስናይ ወይም ደግሞ ሰብሎችን ስናይ ትንሽ ጊዜ ነው የሚፈልጉት ሪጀነሬት ለማድረግ ራሳቸውን ዙሮ ለመፍጠር ማለት ነው። resources like soil on the other hand may take a relatively long time to renew። አፈርን ስናይ ደግሞ በጣም ረጅም ብዙ አመታቶችን ነው የሚፈልጉት ራሳቸውን ሪኒው ለማድረግ ወይም ደግሞ እንደ አዲስ ለመፈጠር ማለት ነው። forest resources can take a longer time to compare to others። ጫካም ለመፈጠር ከሌሎቹ አንፃር ስናየው ረዘም ያለ ጊዜ ይወስድበታል ማለት ነው። nevertheless many renewable resources can be depleted through excessive use። ያም ሆነ ይህ ግን አብዛኞቹ ሪኒዌብል የሆኑ ሪሶርሶች ዲፕሌት ሊደረጉ ይችላሉ። ከአቅም በላይ ተጠቅመናቸው ልንጨርሳቸው እንችላለን ኤክሰሲቭሊ ዩዝ የምናደርጋቸው ከሆነ። being classified as a renewable resource does always mean not depleting at all። ሪኒዌብል ናቸው ወይም ራሳቸው ዙሮ ማምረት ይችላሉ ማለት ግን ልንጨርሳቸው አንችልም ማለት አይደለም ማለት ነው። ቅድም እንዳልኳችሁ የኛ ሬት ኦፍ ዩዝ ከሬት ኦፍ ዴር ጀነሬሽን ከበለጠ ልንጨርሳቸው እንችላለን። if excessively used they can be easily depleted or exhausted። ልንጨርሳቸው እንችላለን ማለት ነው። sustainable ወይም ደግሞ wise use of such resources is a basic requirement for preserving land resources for the benefit of humankind። ስለዚህ sustainable የሆነ ሰስቴኔብል ማለት የወደፊቱን ግንዛቤ ውስጥ ያስገባ ወይም ዋይዝ የሆነ የመሬት አጠቃቀም ወይም የነዚህን ሪሶርሶች አጠቃቀም ግን ፕሪዘርቪንግ ላንድን ፕሪዘርቭ ለማድረግ ቤዚክ ሪኳየርመንት ነው፣ አስፈላጊ ነገር ነው ማለት ነው። for the benefit of the humankind ለሰው ልጅ ጥቅም ሲባል ማለት ነው። some of the renewable resources are inexhaustible። ያለቅ የሚችሉ አይደሉም። አንዳንድ renewable resources exists as a flow chattels sunlight oxygen in the atmosphere and wind። እነዚህ ነገሮች ተጠቅመን ልንጨርሳቸው የማንችላቸው ወይም inexhaustible ናቸው። ስለዚህ sunlight ፀሐይን ስታዩ፣ አትሞስፌር ላይ የሚገኘውን ኦክሲጅን ስታዩ እና ዊንድ ወይም ደግሞ ንፋስን ስታዩ የተፈጥሮ ሀብቶች ናቸው፣ renewable resources ናቸው፣ ራሳቸውን ማደስ የሚችሉ ናቸው። ግን ምንም እንኳን ብንጠቀማቸው ማለቅ የማይችሉ ናቸው ማለት ነው። The renewable resources exist in a finite supply and do not replace themselves after use። renewable ደግሞ በአንጻሩ ስናያቸው ፋይናይት የሆነ ፋይናይት አላቂ የሆነ ሰፕላይ ነው ያላቸው እና ራሳቸውን ደግሞ ሪፕሌስ ማድረግ አይችሉም። ከተጠቀምናቸው በኋላ ራሳቸውን ተሎ ሪፕሌስ የማድረግ ሬታቸው ዝቅተኛ ነው። they diminish in size and quality with excessive use። ከአቅም በላይ ስንጠቀማቸው ሳይዛቸውና ኳሊቲያቸው ይቀንሳል ማለት ነው። these minerals do not come back after use or would take a very long time to regenerate። ስለዚህ በቀላሉ ተመልሰው መምጣት የሚችሉ አይነት ሪሶርሶች አይደሉም እና ደግሞ ለመምጣትም very long time ይፈጅባቸዋል ማለት ነው። minerals and fossil fuels are the best examples of these resource groups። ሚነራል የምንላቸውና ፎሲል ፊውሎች ደግሞ የተፈጥሮ ነዳጆች፣ ድፍድፍ ነዳጆች የዚህ አንድ ኤግዛምፕል ናቸው። የነን ሪኒዌብል ሪሶርሶች ማለት ነው። the rate of formation of these resources is very slow hence they cannot be replenished soon once they get depleted። ስለዚህ የነዚህ ፎርም የሚያደርጉበት ሬት በጣም ዝቅተኛ ነው፣ ዙሮ የመፈጠር አቅማቸው ማለት ነው። ስለዚህ በቀላሉ ዲፕሌት መደረግ ይችላሉ። as it is difficult to get back these resources recycling and reusing are among the recommended management options። ስለዚህ በቀላሉ ማግኘት ከባድ ስለሆነ እነዚህ ሪሶርሶች ሪሳይክል ማድረግ ደጋግሞ መጠቀምና ሪዩዚንግም ደጋግሞ መጠቀም አማራጮች ሊሆኑ ይችላሉ ማለት ነው። reuse involves using a resource over and over again in the same form or after recycling it። reuse የምንለው አንድን ሪሶርስ ደጋግሞ መጠቀም እና ደግሞ ሪሳይክል ማድረግ ደግሞ ከተጠቀም በኋላ ዙራን ለመጠቀም መሞከር ማለት ነው። nonetheless resources like coal and petroleum cannot be recycled like metallic minerals። እንደ ሜታሊክ ሚነራሎች አሁን ሜታሎችን ያቀለጥን ዙራን መጠቀም እንችላለን። በአንጻሩ ኮል እና ፔትሮሊየምን
ክሰልና ፔትሮሊየም ድፍድፍ ነዳጅን ግን ዙረን ሪሳይክል መደረግ አይችሉም። ምክንያቱም አንዴ ኤግዛስት ከሆኑ በኋላ ከተጠቀምናቸው ካቀጣጠልናቸው በኋላ ዙረን መጠቀም ስለማንችል ማለት ነው። Therefore, it is essential to carefully manage the use of non-renewable resources because their managed use may lead to a rapid exhaustion, which finally restricts the benefit of coming generations. ስለዚህ እነዚህን ናን ሪኒዌብል ሪሶርሶች ሪሳይክል መደረግ የማይችሉ ሪሶርሶችን በብልህ በሆነ መንገድ መጠቀም ማኔጅድ በሆነ መንገድ መጠቀም ለመጪው ትውልድ ጠቃሚ ይሆናል ማለት ነው። Land as an environment refers to ecological aspect of the earth such as soil quality or biodiversity and its functions within the ecosystem. ስለዚህ ላንድን እንደ ኤንቫይሮንመንት ስናየው አሁን ቅድም ላይ ከኢኮኖሚክ አንፃር ከካልቸራል አንፃር ብለን ገልጸናል። ስለዚህ ከኤንቫይሮንመንት አንፃር ስናየው ኢኮሎጂካል አስፔክትስ ኦፍ the earth such as soil quality ወይም biodiversity እነዚህን ሁሉ አጠቃሎ የሚይዝልን ነገር ነው ማለት ነው። ስለዚህ ፋንክሽንም አለው ኢኮሲስተም ውስጥ ጠቀሜታም አለው ማለት ነው። From an ecological perspective, land plays a vital role in the breeding and survival of living organisms. ስለዚህ ኢኮሎጂ ከምንለው አንፃር ወይም ከመሬት ፐርስፔክቲቭ አንፃር ስናየው ራሱን በጣም ጠቃሚ የሆነ ቫይታል ሮል ይሰጠናል። ብሪድ የሊቪንግ ኦርጋኒዝሞችን ወይም ደግሞ የተፈጥሮ ህይወት ያላቸው ነገሮችን የነሱን ብሪድ ማድረግና ሰርቫይቫል በህይወት የመቀጠል እጣ ፈንታቸውን ይወስነዋል ማለት ነው መሬት። ላንድ አዝ ኤን ኢንቫይሮንመንት ሪሶርስ አጌን ሰርቭስ አስ ኤ ሲንክ ፎር ዌስት። ስለዚህ የዌስታችን ወይም የጽዳጃችን አኒማል ሊሆን ይችላል፣ የፕላንቶች ሊሆን ይችላል፣ የሱም እንደ ሲንክ ይሆናል ወይም ደግሞ ይቀበለናል ማለት ነው። The land comprises both biophysical and socio-economic resources. Due to this, it can be defined differently by different people. ስለዚህ እንዳልኳችሁ በባዮፊዚካል አይነት ልናየው እንችላለን፣ በሶሾ ኢኮኖሚክ ደግሞ ካለን የዕለት የህይወት መስተጋብር አንፃርም ልንገልጸው እንችላለን ማለት ነው። ስለዚህ በዚህ ምክንያት የተለያዩ ህዝቦች የተለያዩ ሰዎች ዲፈረንትሊ ዲፋይን ሊያደርጉት ይችላሉ ማለት ነው። but land as an environment can never have one single definition. እንደ ኤንቫይሮንመንት ከኤንቫይሮንመንት አንፃር ግን ስናየው አንድ የሆነ ሲንግል የሆነ ዲፊኒሽን ሊኖረው አይችልም ማለት ነው። land as an environment is considered as an area of the earth's surface embracing all aspects of the biotic and abiotic components existing on, above and below the surface of the earth. ስለዚህ earth surface ላይ ወይም ደግሞ የመሬት ክፍል ላይ ወይም ደግሞ ሰርፌሷ ላይ ሁሉንም ባዮቲክ የሆነ ህይወት ያለውንም ህይወት የሌለውንም ነገር ኢምብሬስ ያደርጋል ወይም ደግሞ አቅፎ ይዛል ማለት ነው። ኮምፖነንትስ ኤግዚስቲንግ ኦን ከራሱ ላይ ወይም ከላይ እና ደግሞ ከስሩ የሚገኘውን ሁሉንም ነገር አቅፎ የሚይዝ ነገር ነው ላንድ የምንለው ከኤንቫይሮንመንት አንፃር ዲፋይን ስናደርገው ማለት ነው። plants and animals of the biosphere, gases of the atmosphere and our underlying geology and soils as well as the hydrology plus the results of past and present activities of human beings are attributes of the land or considered a part of land ማለት ነው። አኒማሎችን ፕላንት እና አኒማሎችን ባዮስፌር ማለት የሊቪንግ ቲንጎች የሚገኙበት ክፍል ነው። ከዛ ላይ ፕላንት እና አኒማሎችን ይዛል። ጋዝስ ደግሞ ናይትሮጅን፣ ኦክሲጅን፣ ካርቦን ዳይኦክሳይድን ደግሞ አትሞስፌር ላይ ይዛል። አንደርላይንግ ጂኦሎጂ መሬት ውስጥ ያለ ጂኦሎጂ ሶይል ፎርሜሽን ሊሆን ይችላል ወይም ደግሞ ሃይድሮሎጂ ሊሆን ይችላል። ጋዞች የውሃ ክፍል ሊሆን ይችላል መሬት ውስጥ ይዛል። ፕላስ ደግሞ ያለፉና አሁን የሚደረጉ የሂውማን አክቲቪቲዎችን አጠቃላይ ይይዝልናል ማለት ነው ላንድ። the functions of land ስለዚህ የመሬት ጥቅሞች ምንድናቸው? land as a usable material serves several purposes and tends to provide many functions including ስለዚህ መሬት የተለያዩ ጥቅሞች አሉት። የመጀመሪያው ፕሮዳክሽን ፋንክሽን ነው። ፕሮዳክሽን ፋንክሽን serves as a means of production ስለዚህ ለምርት ያገለግለናል ማለት ነው። ለምርት ሰብሎች ሊሆን ይችላል ወይም ደግሞ አኒማሎችን ለማርባት ሊሆን ይችላል ያገለግለናል። ሁለተኛው ዌስት ዲስፖዛል ፋንክሽን ቅድም እንዳልነው ሰርቪስ ሲንክ ኦፍ ዌስትስ ነው፣ ጽዳጃችንን ይቀበለናል ማለት ነው። ሶስተኛው ኢኮኖሚክ አሴት ነው። ኢኮኖሚክ አሴት ካን ቢ ኮንቨርትድ ኢንቱ ካፒታል ሪሶርስ ነው። ካፒታል ሽጠል ልንጠቀምበት የምንችለው ነገር ነው ማለት ነው። ኢኮኖሚክ አሴት አለው ስንል ካልቸራል አሴቱ ደግሞ ሰርሳስ የሆስት ኦፍ ትራዲሽናል ሪሊጂየስ ሴክረድ አሜኒቲስ ስለዚህ እንደ ካልቸራል አሴት ስናየው ደግሞ ባህላችንን ሁሉን ነገራችን ትራዲሽናችንን ሃይማኖታችንን አጠቃሎ መያዝ የሚችል ነገር ነው ማለት ነው። ላንድ ማኔጅመንት እንግዲህ የመሬት ጥቅም ስናይ ላንድ ማኔጅመንት refers to the proper use of and protection of the land resources to provide optimal benefits to growing populations and uphold sustained ecosystem services ስለዚህ ላንድ ማኔጅመንት ስንል ፕሮፐር ዩዝ ነው ወይም ደግሞ ተገቢ የሆነ አጠቃቀምና ፕሮቴክሽን ነው፣ ጥበቃ ነው፣ የላንድ ሪሶርሶች ጥበቃ ነው። to provide optimal benefit ስለዚህ ማግኘት የምንችለውን ኦፕቲማል የሆነ ጥቅም እንድናገኝበት እና ለፖፑሌሽኖች እና ለአፕሆልድ ሰስቴን ኢኮሲስተም ሰርቪስስ ለኛ
ኦፕቲማል የሆነ ጥቅም ወይም ቤኔፊት እንዲሰጠን ፕሮፐር የሆነ ዩዝ ነው ላንድ ማኔጅመንት የምንለው ተገቢ የሆነ አጠቃቀም ማለት ነው። ፎር ዛት ላንድ ሹድ ቢ ማኔጅ ቱ ፕሮቫይድ a wide range of service including for the making of food and fiber። ስለዚህ የእንጨት ስራዎችን ሊሆን ይችላል ወይም ደግሞ ምግብ እንዲሰጠን በስርዓት መጠበቅ ይኖርብናል ማለት ነው። ስለዚህ ማኔጅ መደረግ አለበት ማለት ነው። it has to deliver distinctive landscape opportunities for outdoor public recreation as well as the pivotal ecological functions። አውትዶር ለሆኑ ሪክሪኤሽን ወይም ደግሞ ለመዝናኛ ለህዝቡ ለመዝናኛነትም በስርዓት ኦፖርቹኒቲዎች መፈጠር አለበት ወይም ደግሞ ኢኮሎጂካል ፋንክሽኖችንም በስርዓት እንዲሰራ መጠበቅ አለበት ማለት ነው። the management of land has essentially to encompass the protection of wider landscapes and resources mountains hills rivers depressions water air vegetation wildlife። ስለዚህ የማኔጅመንት ኦፍ ላንድ የፕሮቴክሽን ኦፍ ዋይደር ላንድስኬፕስ ኤንድ ሪሶርሰስ እነዚህን ማውንቴን ተራራ ሊሆን ይችላል ሂል ሪቨር ወንዞች ዲፕሬሽን ዋተር ኤር ቬጂቴሽኖች እነዚህ የእጽዋቶች የእነዚህ ሁሉ ጥበቃ በመሬት ጥበቃ ውስጥ ይካተታል ማለት ነው። ኢንኮምፓስ ያደርጋል የመሬት ጥበቃ የእነዚህን ሁሉ ጥበቃ ነው ማለት ነው። ቱ ሪቴን ሰስቴን ፐብሊክ ቤኔፊትስ ኤንድ ኢኮሲስተም ሰርቪስስ። ስለዚህ የህዝቡን ጥቅም ወይም ደግሞ የፐብሊኩን ጥቅም ለማስጠበቅ እነዚህ ነገሮች ሰስቴን መሆን አለባቸው ወይም መጠበቅ መከለል አለባቸው ማለት ነው። it thus has to reflect the principles of sustainable resource use and development። ስለዚህ ፕሪንሲፕሎቹ ሊኖሩት ይገባል ሰስተኔብል የሆነ ሪሶርስ ዩዝ ወይም ደግሞ ሰስተኔብል እንዳልኳችሁ ለፊውቸር ጄኔሬሽኖች እነሱን ግንዛቤ ውስጥ ያስገባ አጠቃቀም መጠቀም አለብን ማለት ነው። for that it has to build upon national regional and local needs and aspirations። ስለዚህ እነዚህን ግንዛቤ ውስጥ ያስገባ መሆን አለበት ማለት ነው። the prime objective of land management is to control land degradation and to balance resource exploitation and regeneration። ስለዚህ የመጀመሪያው ኦብጀክቲቭ ምንድነው የላንድ ማኔጅመንት ላንድ ዲግሬዴሽን የመሬትን ዲግሬድ ማለት ሪሶርሱ ሚነራሎቹ መቀነስ ማለት ነው። ስለዚህ የነዛን ቱ ባላንስ ሪሶርስ ኤክስፕሎይቴሽን ኤንድ ሪጀነሬሽን። ስለዚህ ቱ ባላንስ ሪሶርስ ኤክስፕሎይቴሽን እነዚህን ኤክስፕሎይት ይደረጋሉ ሪሶርሶች እና ደግሞ ሪጀነሬሽናቸውን ባላንስ ማድረግ የሚፈጠሩበት እነዛ ሪሶርሶች ዙረው የሚፈጠሩበት ሬት እና እኛ የምንጠቀምባቸውን ሬት ባላንስ ማድረግ ወይም ደግሞ ኮንትሮል ማድረግ ማለት ነው። ምክንያቱም የኛ ዩዝ ከነሱ ሪጀነሬሽን ከበለጠ ቅድም እንዳልኳችሁ ኢምባላንስ ስለሚፈጠር ማለት ነው። ስለዚህ የመጀመሪያው የላንድ ማኔጅመንት የመጀመሪያው ፕራይም ኦብጀክቲቭ ያ ነው የሚሆነው ማለት ነው። as land management is materialized through the protection of its resources it has to base itself on the management of soil water natural vegetation and air። ስለዚህ ፕሮቴክሽን ኦፍ ሪሶርስስ ለምሳሌ እነዚህ የመጀመሪያው ፕራይም ኦብጀክቲቭ ፕሮቴክሽን ኦፍ ሪሶርስስ ነው ብለን ከተነሳና አይቀር it has to base itself on the management of ስለዚህ ሶይልን አፈርን ውሃን ናቹራል ቬጂቴሽን ወይም ደግሞ ፎረስት ሊሆን ይችላል እና አየርን የነዚህ ሁሉ ጥበቃ ነው ማለት ነው። ከነዚህ ጥበቆች ሁሉ መነሳት አለበት ማለት ነው። for instance proper farming practices ወይም ደግሞ ፕሮፐር የሆኑ ስርዓት ያላቸው የእርሻ ዘዴዎችን መጠቀም ትሪ ፕላንቲንግ ወይም ደግሞ የዛፍ መትከል አፎረስቴሽን እና ሪፎረስቴሽን ሊሆን ይችላል ማለት ነው። ድነናና መልሶ ድነና ማለት ነው። አንድ ኮንትሮል ግሬዚንግ ወይም ደግሞ ኮንትሮል የተደረገ የማስጋጥ ማለት ነው። ቴራሲንግ ሊሆን ይችላል and check damming can be used to protect soils water and forests። የነዚህ ሁሉ ስራዎች እንደ ላንድ ማኔጅመንት ይታያሉ ማለት ነው። አዳፕቴሽን ኦፍ ፊውል ሴቪንግ ቴክኖሎጂስ ኢን ቬሂክልስ ዩዝ ኦፍ ሪኒዌብል ፓወር ሪሶርስስ። ስለዚህ ፊውል ሴቪንግ ወይም ደግሞ ነዳጅ ቆጣቢ የሆኑ ቴክኖሎጂዎችን መጠቀም ዩዝ ኦፍ ሪኒዌብል የሆኑ ወይም ደግሞ ታዳሽ ኃይሎችን መጠቀም ሃይድሮ ፓወር ሊሆን ይችላል ወይም ደግሞ የውሃ ግድቦችን መጠቀም ፎር ኢንዱስትሪያል ኤንድ ሆም ኢነርጂ ሪኳየርመንትስ ቱ ሄልፕ ቱ ሪዲዩስ ኢንቫይሮንመንት ፖሊዩሽን። የአካባቢን መበከል ወይም ፖሊዩሽን ለመቀነስ እነዚህን ነገሮች ለኢንዱስትሪ ሊሆን ይችላል ወይም ደግሞ ለቤት ጥቅም መጠቀም አለብን ሪኒዌብል ፓወር ሶርሶች ማለት ነው። ቢሳይድ ዲስ ላንድ ማኔጅመንት ሹድ ኮንሲደር ካልቸራል ኢኮኖሚክ ኤንድ ፖለቲካል ሴቲንግስ። ስለዚህ ከነዚህ ውጭም ካልቸሩን አይቶ ወይም ኢኮኖሚክ ሁኔታውን አይቶ እና ፖለቲካል ሴቲንጎችን አይቶ ቤዝድ መሆን አለበት ማለት ነው። it has better rely on indigenous culture indigenous የአካባቢውን ባህል በማይተስ መልኩ መሆን አለበት እና ሎካል ኖሌጅን የአካባቢውን ሎካል ኖሌጅ በመጠቀም መሆን አለበት and on awakening and educating the immediate beneficiaries of the area under consideration ወይም ሊያነቃ በሚችል ሁኔታ ወይም ደግሞ ሊያስተምር በሚችል ሁኔታ ቤኔፊሻሪዎች ወይም ተጠቃሚዎችን ሊያነቃና ሊያስተምር በሚችል ሁኔታ መሆን አለበት ማለት ነው። የነዛ ነገሮች ኮንሲደር መደረግ አለባቸው ማለት ነው።